ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ መድኃኔዓለም ቤተ ክርስቲያን ደርሼ መጥቼ እግዚአብሔር ይመስገን ማለት ነው። እና ብዙ ጊዜ ከሰው ጋር ካልሆነ ለመንዳት እፈራለሁ ማለት ነው። ላይክ ሃይዌይ አንድ ነግሬያቸዋለሁ፣ የመኪና አደጋ ከደረሰብኝ በኋላ። አሁን ግን እግዚአብሔርን ጠየቅኩት። በቃ እግዚአብሔር ሆይ በቃ ልጄን ማቁረብ አለብኝና እኔም ልጄም ከመኪና አደጋ የተረፍ ነው። ስለዚህ እሱ ጠባቂ እሱ ስላለ በቃ ተያይዘን ሂደን ቅዳሴ አስቀድሰን አቁርቤው ልጄን መጣሁና ጸሎት። ሰሞኑን የጠፋሁት ያው ለራሴ ጸልያለሁ ቤት ውስጥ፣ ግን ትንሽ ጉንፋን ነገር አመመንና እኔንም ልጄንም። እና ሁሌ እንደምላችሁ በጣም ጉንፋን ምን ምንለ ከቫይረስ ይመጣል፣ ከትምህርት ቤትም ከሌላ ቦታም ያው ደግሞ አሁን ወይዘሩ እየተቀየረ ነው። እዚህ እንደ ቅዝቃዜም ነገር መጣ ምናምንና ውድ ቤተሰቦቼ አይቡን ወዳችሁታል። አዎ አይብ አሰራሩን ሞር ዲቴይሉን ማሳየት ፈልግ ነበረ፣ ግን ስለማይመቸኝ ካሜራ ዙም አይዲያውን ነው የምነግራቸውና አይብ እኔ በጣም ነው የምወደው። ኮሜንት የሰጠሽ ልጅ ጊዜሽን ወስደሽ ያን ያክል ሜሴጅ ስለሰጠሽኝ እጅግ አመሰግናለሁ። እግዚአብሔር ያክፍርልኝ። እውነት ነው ምላችሁ፣ በጣም በጣም ነው ደስ ያለኝ። እኔ በጣም አይብ ወዳለሁ። አይብ በጎመን በቅቤና ጎመኑ አድርጋችሁ ቀላቅላችሁ ኮረሪማ ምናምን አድርጋችሁ በዳቦም እንደ ቶርቲያም በቶርቲያም ቀብታችሁ ጥፍ አርጋችሁ እንደ ቁርስ መብላት ጾም እኔ ጽጌን ጾም ስለወለድኩኝ አሁን አልጾም ስለማጠባ ልጄን አልጾም እና ሶሪ ይቅርታ ምጾሙ ካላችሁ ለማለት ፈልጌ ነው። ግን በጣም ሲምፕል በተር ሚልክ የሚለውን ብትገዙ በተለይ አቸቶ ምናምን መጨመር አይጠበቅባችሁም። ከአቸቶ ይልቅ ላይክ ናቹራሊ ወገሚት ነው ወይ ምንድን ነው ይሄ አሪራ እንደሚባለው በአዲስ አበባ በጎጃምኛ ወገሚት ነው የሚባለው። ና እሱ እንዲሁም ላይክ ቅቤው ከወጣ በኋላ የሚቀረው ማለት ነው። እና በተር ሚልክ በጣም ቆንጆ አለ እዚያ አገር። እሱን 45 ሚኒት አድርጋችሁ እሳቱን ቀነስ አድርጋችሁ ከዛ በትፈልጉ ቃሪያም ደግሞ እንደ ስፓይሲነት እንዲሰማው ሚጥሚጣ ላይክ ለማይፈልግ ሰው ቃሪያውን ስክስክ ስታደርጉበት ና ስትተው ለትንሽ ደቂቃ እንደ ማቃጠል ስሜት ሊኖረው ይችላል። ላይክ አንዳንዴ ሚጥሚጣ ብዙ የማይበላ ሰው አለ። እና በውድ ቤተሰቦቼ እጅግ በጣም አመሰግናለሁ። ዛሬ ደስ ብሎኛል። አያም ብሌሲንግ ጸበሌም ጠጥቼ አሁን ልጄ መኪና ሲተኛብኝ እንዳልቀሰቅሰው ብዬ ነው እላችኋለሁ። ውድ ቤተሰቦቼ በጣም ደስ ብሎኛል። ደግሞ በሚቀጥለው ኖቬምበር 9 መድኃኔዓለም ቤተ ክርስቲያን የአመቱ መድኃኔዓለም ጥቅምት መድኃኔዓለም ይከበራል አሉ እና ጥቅምት መድኃኔዓለም የአመት ነው ያው እንደምናውቀው። እና በጣም በጣም እግዚአብሔር ጸጋ ነው የሚያበዛው። ለካ በቃ ዩ ነው እኛ ለማይሞላ ህይወት ለማይሞላ ኑሮ ስራ ስንል ደግሞ እኔ ደግሞ መንዳት ስለምፈራ በቃ ዛሬ ስነዳ ይገርማችኋል። አምሰው ሀፒ በቃ እግዚአብሔር አድርሶ በስነስርዓት መለሰኝ። ምንድነው መንዳት እችላለሁ፣ ግን ሀይዌይ ሲሆን ልጄን ይዤ ሀይዌይ ውስጥ ገባ ትንሽ ያጠንትን የፍርሀት ስሜት አለኝ። ልጄን በቃ ማየት አለብኝ። ፓክ ሰው እንኳ ከጎኑ ቢቀመጥ ምንም አይመስለኝም እና ኤኒዌይ እንዴት ናችሁ? ደህና ናችሁ ወይ ውድ ቤተሰቦቼ? የተከበራችሁ ቤተሰብ ያው እንግዲህ በእኛ በቤተሰብ በኩልም ጦርነት ስላለ አውሮፕላኖቹ ምኖቹ እያንዣበቡ ቤተሰቦቻችን በጣም ተጨንቀዋል። ስፔሻሊ ወንድሜ እና እግዚአብሔር ሆይ እንዲሁ ምን አለበት አርፋ ብትታረቁ ወይ የሆነ ነገር ብታረቁ ልጆቻችን ቤተሰቦቻችን ተሰቃዩ። እውነት በቃ ሰላም ህይወት መኖር አቃታቸው። እና እባካችሁ እናንተም ኢትዮጵያውያን የሆናችሁ ሁላችሁም ጸሎት አርጉ። ስፔሻሊ ኦርቶዶክሳውያን ጸሎት እናርግ። እውነት የእውነት አምላክ እንዲሰማን ቤተሰቦቻችን ቀና ብለው እንዲኖሩ። በቃ ወንድሜ ተሳቀቀብኝ። እውነት ነው የምላችሁ፣ በቃ ፈራ። በቃ እኔ በቃ ወንድሱን በጣም ነው የምወደው። እኔ በቃ ተሰቃየ፣ ፈራ በቃ። እና ይሄ ጦርነት በቃ አንዴ በዛ ምንድን ነው ይሄ ሰውዬ እንዲ ምንድን ነው በቃ ካለ ጦርነት ሀገሪቷ መኖር አትችልም እንዴ? እውነት አሁንስ በስመ አብ። እኔ ወንድሜ በጣም አሳዘነኝ። በምን ላምጣው? በምን መጥቶ ይቀመጥ እዚህ? እና ውሰጅኝ አለኝ። አንጀት ይንብልኝ በቃ በማመጣው በምን እድል አይ ነው
زي ما قرف مكرانة برد ورنت نبرة يالفا لما عرفنا قريل لهم قل لما يماتشو لبشتين يوچو تينين يالالخون ولجوج አስቡት እንግዲህ ምን አይነት መከራ ሌላ በሽታ ነውና ሌላ ሰቀቀን ነው እነሱ ዛሬ በቃ በጣም ከፍቶኛል በቀደም ለዚህ ነው ጥፍትም ያልኩት በቃ እግዚአብሔር እስቲ ደሞ ሜዲያ ላይ መጸለይ ብቻ ሳይሆን እስቲ ደሞ ቤት ልብቅ ብለን እንጸልይ ቢለን ነው እና የማሰራራቸው ምግቦችም ወዳችሁልኛል ያ ዩቲዩብ አለኝና ዩቲዩብ ላይ ፖስት አረጋቻለሁ ለነገሩ ምንም ደካማ ነኝ ዩቲዩብ ላይም ብዙም ዲቴልና አላስቀምጥም ካሜራ ለሚያዝ ምናምን ስለሚያቃቀጥኝ ድካሙም አለ ለዛ ነው በጣም በጣም አመሰግናለሁ ስለምትከታተሉኝ የቲክቶክ ቤተሰቦች ሳት ደክሙ ሳት ለፉ ልባችሁ ነው መሰጡ እግዚአብሔር ይስጥልኝ እድሜና ጤና ይስጥልኝ እግዚአብሔር ከእናንተ ጋር ይሁን ነው ምለውና መልካም ለተሰንበት በቃ ደና ዋሉ ኦልሞስት ኢትዮጵያ መሽቷል ተኝታችኋል ደና ደሩ ኢትዮጵያ ያላችሁ እንዲሁም በአረብ ሀገር ያላችሁ ቶቼ ተኝታችኋል መሰለኝ ያው ዛም መሽቷል ኦልሞስት በቃ እግዚአብሔር ያክብርልኝ እውነት ልባችሁን መስጠኝ ልባችሁ እግዚአብሔር ይባርክላችሁ እግዚአብሔር በቃ በቤታችሁ ሰላም እና ደስታ ይስጣችሁ ጤናን ይስጣችሁ ሀገራችንን ኢትዮጵያን ሰላም ያርግልን ቤተሰቦቻችን ይጣበቀልን እና ወዳችኋለሁኝ መልካም ቀን ባይ ባይ ቴንክ ዩ